ስለ አርቲስት ሰላም ተስፋዬ የፍች ምክንያት የማናውቃቸው አምስት ሚስጥሮች። ምናልባት ከቅርብ አመታት ወዲህ የለመድነው መጣን እንጂ በአያትና በአባቶቻችን ጊዜ እንግዳ የሆነ ክስተት ቢኖር ፍች የሚሉት ጉዳይ ቀዳሚው ነው። በታላላቅ የሃይማኖት መጻሕፍትም ዘንድ ለኛ አማኝ ለሆነ ኢትዮጵያ የተደነገገልን ህግ ቢኖር ሚስትህን አትፍታ ወይም ባልሽን አትፍቺ የሚለው ትዕዛዝ እጅግ ለአያሌ ዘመናት ሲከበር የኖረ ህግ ነበር። በሙያቸውና በመግባራቸው አርአያ ሊሆኑ የሚገቡ ዝነኞች ደግሞ በዚህ መሰሉ ቀውስ ውስጥ ሲገኙ እንደ ትውልድ ኪሳራ እንደመሆን ነው። ይህ ኪሳራማ በአርቲስት ፍሬያት የማነ፣ በአርቲስት ገነት ንጋቱ፣ በአርቲስት መቅደስና በአርቲስት እፀ ህይወት ኑሮ ላይ ተከስቶ የነበር ሲሆን አሁን ደግሞ ተራው የአርቲስት ሰላም ተስፋዬ የሆነና ከአራት ዓመት የትዳር አጋሯ ጋር ፍቺ መፈጸሟን ሰምተናል። ጉዳዩን ሰፋ ባለመልኩ የምንመለከተው ሲሆን ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጋብዛለን። መረጃው እጅግ ጠቃሚ ነውና ቪዲዮውንም ላይክ እና ሼር በማድረግ ጀምሩት። ብዙም ወሬ ሳናበዛ ወደ ቪዲዮው እንሰራችሁ። ይህ የሀበሻ ምርጥ አምስት ነው። አምስተኛ አስደናቂው ትዳር ከመፍረሱ በፊት። አርቲስት ሰላም ተስፋዬ ከአራት ዓመታት በፊት የተወዳጁ ሙዚቃ አቀናባሪ ኪሩቤል ተስፋዬ ወንድም ከሆነውና በሙያው የፊልም ኤዲተር ከሆነው አማኑኤል ተስፋዬ ጋር በትዳር ተጣምረው አንድ ወንድ ልጅን ወደዚች ዓለም ያመጡ ሲሆን አርቲስቷ ከባለቤቷ ጋር የተገናኘችበት አጋጣሚም ድንቅ የሚባል ነበር። የዛሬን አርገውና ባለቤቷ አማኑኤል በትውውቃቸው የመጀመሪያው ቀን አዲስ ፊልም ለማስመረቅ ወደ ሁመራ ሂዶ በዚያች አጋጣሚም ተዋውቀው በጓደኝነትም ለረጅም ጊዜ ቆዩ። ልባቸው ተግባብቶ ነበርና ጓደኝነታቸውን ወደ ፍቅር ከዛም ወደ ትዳር አሻገሩት። ድል ያለ ሰርግም ደግሰው ከረጅም ዓመታት በፊት ፊልም ያቆሙ አርቲስቶችን ሳይቀር በሰርጋቸው ቀን አሳዩ። በፍቅር የሞቀውን ትዳር ልጅን ወደ ምድር ለማምጣት ብዙም አልዘገየም። ልጅም ወለዱ። የልጃቸውንም ስም አምነን ሲሉ ጠሩት። አምነን አማኑኤልን አምነን እግዚአብሔርን አምነን እንደማለት ነው። ታዲያ ከሰባት ዓመታት በላይ በፍቅር ከአራት ዓመታት በላይ በትዳር ቆይተው እንሆ ተፋተናል ያሉት ለምን ይሆን? በዋነኝነት የምንመልሰው ጉዳይ ነው። አራተኛ አስደናቂው የጫጉላ ሽርሽር። ሰላም ተስፋዬና አማኑኤል ተስፋዬ የአንድ አባት ልጆች እንጂ ባልና ሚስት አይመስሉም የሚባልላቸው እጅግ ውብና የተረጋጉ ትህትናን አርአያ ለመባል የሚበቁ ጥንዶች ናቸው ለሚለው ንግግር የአባታቸው ስም መመሳሰል ምክንያት እንደሆነን አንክድም። መልከ መልካሟ ተዋናይት አርቲስት ሰላም ተስፋዬ በትዳር ተጣምራ አንድ ወንድ ልጅ ወደዚች ዓለም ያመጣች እናት ከመሆኗ በፊት ከቀናት ሁሉ በአንዱ ቀን የአጥንቴ ፍላጭ የሚላትን አንድ ወንድ አግኝታ በትዳር ለመጣመር እግዚአብሔርም ለአዳምና ለሔዋን ትዳር ክቡር ነው ያለው የመጽሐፍ ቃል ይፈጸም ዘንድ ተሞሸረች። በሰርግ ላይ ማንቀረ እኔና እናንተ ብቻ ነበርን። ምስጋና ለማህበራዊ ሚዲያ ይሁንና በተመለከትናቸው በርካታ ቪዲዮዎች ሰርጉ ላይ የተገኘን ያህል ቢሰማንም አንዳችንም ቢሆን አልተከፋንም። ታዲያ ከዛ ቀውጢ ሰርግ ማግስት ሁለቱ ውብ ጥንዶች በወቅቱ ብዙ የተባለለትን አስደናቂውን የጫጉላ ሽርሽራቸውን ያደርጉ ዘንድ ወደ ሀገር አሜሪካ በረሩ። ውድ የሚባለውን የፍቅረኛቸውን ቅጽበታቶችን ያሳልፉ ዘንድ የአሜሪካ ምዕራባዊ ዳርቻዎችን መረጡ። በዛ አካባቢ ቢያንስ የሶስት ኮከብ ሆቴል ሃኒሙን ፓኬጅ 5478 የአሜሪካን ዶላር መሆኑን የምናውቀው ስንቶቻችን ነን? እንዲህ ባለው ክብር የተጀመረው ትዳር እንሆ ተቋጨ እና እሷም ፎቶዎቹን ከማህበራዊ ሚዲያዎቿ ላይ በመሰረዝ እልባት ያገኘ መሰለ። ብዙም ሳናስረዝመው ይህ የፍቺ ሁኔታ እንዴት እንደተፈጠረ እንንገራችሁ። ሶስተኛ የጥንዶቹ ፍቺ። ከላይ እንደነገርናችሁ ከአራት ዓመታት በላይ በትዳር የቆዩ ቢሆንም ከጥቂት ወራቶች በፊት ግን በተለያዩ ምክንያቶች አለመግባባታቸውን እየሰፋ እንደነበር ያገኘነውን መረጃ ያሳያል። እነሆ አለመግባባታቸው ወደ ፍቺ ያደገና አሁን ላይ ፈጽሞ እንደተለያዩ ስለ ዝነኞቹ በተለያየ ጊዜ መረጃዎችን በማሰራጨት የሚታወቀው ኢትዮጵካሊንክ የተሰኘው የመረጃ ምንጭ ይፋ አድርጓል። በመረጃው መሰረት ጥንዶቹ ልዩነታቸውን ለመፍታት ቢሞክሩም እንዳልቻሉና ትዳራቸውንም ለመፍታት የመጨረሻ ውሳኔያቸውን እንዳሳለፉ ተናግሯል።
አሁን ላይ የሚያገናኛቸው ብቻኛ ጉዳይ በትዳር ህይወታቸው ያፈሩት አንድ ልጃቸው ብቻ እንደሆነ ኢትዮፒካሊንክ ዘግቧል። አሁን ላይ አርቲስት ሰላም በዚሁ በመዲናይት ውስጥ ያለች ሲሆን የፊልም ባለሙያው አማኑኤል ተስፋዬ ደግሞ በሀገር አሜሪካ እንደሚገኝ መረጃ ያይዞ ዘግቧል። በርግጥ ቀደም ሲል ጀምሮ ጥንዶቹ እንዲህ ባለው ርቀት እየኖሩ የነበረ ሲሆን ምናልባትም ዋንኛው የፍቻቸው ምክንያት የዝነኞቹ በተለያየ ቦታ መኖር ያመጣው ክፍተት ሊሆን እንደሚችል ብዙዎች አስተያየታቸውን እየሰጡ ነው። እኛም ወደ ፍቻ ያደረሳቸው ምክንያት መፍትሄ አግኝቶ በተቀደሰው ትዳር እስከ እድሜያቸው ማምሻ ድረስ አብሮ እንዲቆይልን እየተመኘን ወደ ቀሪ ጉዳዮች እንወስዳቸዋለን። ሁለተኛ፣ ሃይማኖትን ያስቀየረው ትዳር። ይህች ዝነኛ እስከ ቅርብ ጊዜያት ድረስ ሁላችንም እንደምናውቀው የወላጅ እናትና አባቷ ሃይማኖት ስትከተል የነበረች ቢሆንም በትዳር አጋሯ ምክንያት የፕሮቴስታንት ሃይማኖት ተከታይ ለመሆን እንደወሰነችና የሃይማኖቱንም ስርዓት ጠብቃ በመኖር ላይ እንዳለች ከዚህ ቀደም በሰራንላችሁ ቪዲዮ በኩል ነግራናችኋል። ምናልባት እነዚህ ጥንዶች መፋታት እንኳን ቢኖርባቸው በዚህ የሃይማኖት ልዩነታቸው በኩል ነበር ሊሆን የሚገባው። ትውውቃቸው ወደ ፍቅር አድጎ ፍቅራቸውንም በመጋባት ታስሮ ትዳራቸውንም ውብ ወንድ ልጅ ሰጥቷቸው ካበቃ በኋላ ተፋተናል ማለት ትንሽ እንግዳ መሆኑን አይቀሬ ነው። ከተጋቡ በኋላ ግን ሁለት ሃይማኖት ይዞ በአንድ ቤት መኖር ስለማይቻል ወደ አንድ ሃይማኖት የሄዱት ጥንዶቹ ከእናትና አባት ሃይማኖት በላይ እንዴት ያለ ምክንያት ቢገኝ ነው ለፍቺ የበቁት የሚለው ቀጣዮቹ ጥቂት ቀናት የሚመልሱልን ጥያቄ ነው። አንደኛ፣ ጥቂት ስለ አርቲስቷ። ይህች አርቲስት የተወለደችው በሐረር ከተማ ውስጥ ቢሆንም በተለያዩ የሀገራችን ክፍሎች በመዘዋወር ኖራለች። በዚህም አብዛኛውን የልጅነት ጊዜዋን ያሳለፈችው ሁመራ በተባለ በሰሜን ኢትዮጵያ ትግራይ ውስጥ በምትገኝ አካባቢ ሲሆን እዛም በነበረችበት ጊዜ ልክ እድሜዋ ሲደርስ ሚስ ትግራይ በተሰኘው የቁንጅና ውድድር ሁመራን ወክላ በመወዳደርና ሁለተኛ በመውጣት ለመሸለም በቅታለች። ታዲያ በመጀመሪያ የነርሲንግ ትምህርት ለመማር ወደ አክሱም ሄጄ ነበር የምትለው ይህች አርቲስት ድንገት ሀሳቤን ቀይሬ ነው ወደ አዲስ አበባ የመጣሁት ስትልም ትናገራለች። እናም ትወና እጅግ የምትወደው ሙያ ቢሆንም የአማርኛን ቋንቋ መናገር ፈጽሞ አትችልም ነበር። ቢሆንም በጭራሽ ተስፋ ሳትቆርጥ አብሲኒያ የተባለ የስነ ጥበብ ትምህርት ቤት ውስጥ የትወና ትምህርት መከታተል ጀመረች። ታዲያ በፎቶ አማካኝነት የመጀመሪያ ፊልሟ የሆነው ቢሆንስ የተሰኘ ፊልም በአጃቢ ተዋናይነት እንድትሰራ ተፈልጋ ስትጠራ በደስታ ነበር የሄደችው። ነገር ግን የፊልሙ ዳይሬክተር የሆነችው ሉና ኩማ በአካል ካገኘቻት በኋላ የዋና ተዋናይት ቦታውን እንድትሰራ መፈለጓን ገለጸችላት። እናም በዚሁ መልኩ ነበር የትወና ኢንዱስትሪውን የተቀላቀለችው። የተቀረው ሁላችሁንም የምታውቁት ታሪክ ነው። ቪዲዮን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። ተመሳሳይ ይዘት ያላቸው ቪዲዮዎችን እንዲያገኙ ቻናሉን ሰብስክራይብ በማድረግ የደውል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ርዕሰ ጉዳይ ካለ በኮመንት መጻፊያ በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ በጎ በጎውን ከበጎዎች እጥፍ ምርጥ ምርጡን ከምርጦቹ እኩል ተመኘንላችሁ።